ጆቢራ መሬት ለቀው ቢሰክሩም ወሪያቸው እንኳን ሊንገዳገድ ሳቀማይል። እግዚአብሔር ባንክ የለው አምጣ አብላን ይባላል። አንዱን ጣይ አንዱን አንሽ አርጓያቻ ይችላል ሲባላል ሰማችሁ? ይኸው ነው የእግዚአብሔር ጥበቡ። አንዱን ሀብት ሰጥቶ ልብ ይነሳዋል፣ ሌላውን ሀብት ነስቶ ልባም ያረጋዋል። ሀብት ስጠይ ብሎ መጸለይ ልቦና ንሳይ ከማለት አንድ ነውና ከንቱ መታከት ነው። በመንግስቱ ኃይለ ማርያም ጊዜ ተደራጁ ሲባል እኛም ሰብሰብ ብለን የኢትዮጵያ ሰርቆ አደሮች ፓርቲን አቋቋመን። መፈክር ያስፈልጋችኋል አሉን። የዓለም ሰርቆ አደሮች ተባበሩ አለን። ምልክታችሁ የታል ሲባል ሌባ ጣትን ተከታዩዋን ጣት ቁልቁል ቀስረን ሌሎቹን ጣቶች አጥፈን አቀረብን። ምልክትነቱ ኪስ የሚገባ ጣት ነው አለን። አሁን የኛም ምልክት ወደ ላይ አይገልጠው የድል ምልክት ነው ይሉታል። ያን የኛ ስንፈጥረው ትርጉም ነበረው። ከዚያ ድንገት መካከላችን ውካታ ተነሳ። ያኔ ልንገራችሁ፣ ጉም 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 ይላል ሁሉም። ምን ሆናችኋል? ምን ተፈጠረ ሲባልስ ከአባሎች የሰርቆ አዳሩ ፓርቲ ውስጥ ጭቆና፣ መድሎ፣ ምዝበራ፣ ማግለላል የሚል ቅሬታ ቀረበ። እንዴት ሆኖ ስንል የቂስ አውላቂ የበላይነት ሰፍኗል። ማጅራት መቺው፣ ቤት ሰርሳሪው፣ ወንዝ ለወንዝ የተሰጣ ልብስ ሰራቂው አልተወከለም ተባለ። እንዴት ስንል ነፍሱን የማረውና አባላፈው ብድግ አለ። አይ ጉድ! አባላፈው ታላቅ ሌባ ነበረ። አባላፈው የድርጅታችን የዓለም ሰርቆ አደሮች ማህበር ዋናው ታላቁ ታጋይ ነበር። ማጅራት መቺ ነው፣ እነሱ ወክሎ ነው። ምልክቱ ማየት ብቻ በሰርቆ አደሩ ፓርቲ ውስጥ ጭቆና፣ አድሎ፣ ምዝበራ፣ ማግለል እንዳለ ያስታውቃል። በፓርቲው ምልክት ውስጥ የታለኛ የተወከል ነው አይልም። ማጅራት ለመምታት ዱላ ወይም እንደዚህ ገጭ ማድረግ ነበረ የሚያስፈልገው። አይ ሀይ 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 ተባለና በመጨረሻ አንድ ስምምነት ላይ ተደረሰ። ከተዘቀዘቀው የኪስ አውላቂዎች ጣት ጎን በፍርግርግ የግድግዳ ማገር አጮልቆ የሚያይ አይን ጨመርን። ይህ ምልክት በኋላ የቁጥጥር ኮሚቴ አርማ ሆኗል። ይህኔ ሁሉን መወከሉ ተረጋገጠ። አባ ላፈው ጓድ ላፈው ተብሎ ፓርቲውን እንዲያጸድቅ ተወከለ። ጓድ ላፈው አንድ ሁለት ሳምንት ወደ ታች ካለ በኋላ ከመንግሥት መልእክት ይዞ መጣ። የፓርቲው አባላት በግንባር እየመጡ ፊርማቸውን በፊርማ ያረጋግጡ ተብሏል አለ። መቼም ታሪክ ማወቅ ጥሩ ነው። የአጤ ቴዎድሮስ መላ ስርውጥ አለኝ። እንዴ የማይሆንም አንድ ጋር ተንጋፎ መሄድ አይበጅም፣ ባይሆን አንድ አንድ እያልን ነገሩን እናጥናልኩ። ጓድ ላፈው ቱጋለ እንደውም ጠርጣሪ የጠርጣሪ ልጅ ብሎ ከናባቴ ጭምር ሰደበ። በዚህ ቂም ይዤ ጊዜ ስጠብቅለት መንግሥት ቀደመኝ። ተሰብስቡ የሄዱትን የሰርቆ አደሮች ፓርቲ አባላት ሲረሽን ጓድ ላፈውም አብሮ ቀይ ሽብር ተፋፋምበት። መቼም ጀግና አይደል ሲገደል መፈክራችንን ከፍ ባለ ድምፅ እየፈከረ ነበር የሞተዋሉ። የዓለም ሰርቆ አደሮች ተባበሩ! ፋሽስቶች የሰርቆ አደሩን ትግል አያደናቅፉም! ሌባ ይሞታል፣ ሌብነት አይሞትም! አዎ ሌባ ይሞታል፣ ሌብነት አይሞትም እያለ ነበር አሉ። በእርግጥ ጓድ ላፈው እንዳለው ነው። ሌባው ጓድ ላፈው ሞተ እንጂ ሌብነት አብሮት አልሞተም። ይሄው እስከ ዛሬ ለመብታችን እየታገልን አይደል? ወደ አስገንጣዩ ታሪክ ደግሞ ስናልፍ ሲምፖዚየሙ ከተጀመረ በኋላ ወሪሳ ደረሱ። ማማ ጉዶ ሙሉ ያበሻ ልብስ ለብሰው ከቄስ ትምህርት ቤት መምሬ ጋር ያወራሉ። የልጃቸው ልጅ አንድ ተሳታፊ ታቅፎ ታየው። ድቁሱ፣ ኩይሳው፣ ልባሙ፣ ሽቆኮ፣ ፈላስፋው ሁሉም ዘንጠዋል። ዋናው አጋፋሪ ጆቢራ ናቸው። ወተት የመሰለ ጋቢ ደርበው ኖራ የተቀባ ግድግዳ መስለዋል። እንግዶቹን ወደ ባህልና ታሪክ ሲምፖዚየሙ አመራን። በትልቅ ዳስ ውስጥ የተለያዩ ቁሳቁሶች፣ ፎቶዎች፣ አልባሳቶች ይታያሉ። ልቤ፣ መንፈሴ፣ ነፍሴ ባዶ ወና ሆኖ ተሰማኝ። ቅርቅር የሚያሰኝ ነገር አለ። የማን ነው የምሰማው፣ የማሸተው፣ የምቀምሰው፣ የምዳስሰው አላጠገብ ብሎኛል። ለምን? ጆቢራ የኤግዚቢሽን መግለጫ ጀምረዋል። ዕቃዎቹና ፎቶዎቹ ላይ በረዥም ዘንግ እየደነቁሉ ያብራራሉ። ይሄ አሉ ጆቢራ አንድ ከፍተኛ ሙሉ ድንጋይ ላይ ጠቁመው፣ ይሄ በወሪሳዎች የድልድይ ዘመን የነበረ መሳሪያ ነው። በዚያ ባልሰለጠነው ጊዜ ወሪሳዎች ይህንን ድንጋይ በመጠቀም ለሥራ ይንቀሳቀሱ ነበር። ማለቴ የሚዘርፈውን በዚህ ድንጋይ ከኋላ በመምታት ኪሱን ይበረበሩ ነበር። ይሄ አንድ እህል ውሃ የማያሰኝ ዱላ ጠቆሙ።
ከዲንጋይ ዘመን ጥቂት ተሻሽሎ ብቅ ያለ የዱላ ዘመን ነበር። እኔ ከውስጤ የሚጎተጉተኝ ስሜት የጆቢራን እንዳላዳምጥ እየተከላከለኝ ይገኛል። አፍ እንዳልፈታ ልጅ ውስጤ የሚፈልገውን ከመናገር ይልቅ ይንቅጭቅጭልጭልጭል ይበኛል። ምንድን ነው ይሄ? አባላፈው ከአጤ ቴዎድሮስ ያጭበረበረው የሹመት ልብስ ነው። አብረውት ያሉት በየደረጃው ላሉ የዘመኑ ወሬሳዎች የተጭበረበሩ የሹመት ቀሚሶች ናቸው። ይሄ የአባ መንትፍ ልጅ አባን ጠቀው ጠላቱን ያሳበደበት መሰረቂያው ነው። ይሄ ዘመናዊውን የወሬሳ ጊዜ የሚያንጸባርቅ የቦርሳ ማስገሪያ መንጠቆ ነው። ይገርማችኋል፣ እነዚህ ፎቶዎች የሚያሳዩት ከወሬሳ ሕዝብ በግፍ የተዘረፉ ሐውልቶች ምልክቶችና የመገላገል መሳሪያዎች ናቸው። አሁን ደግሞ ወደ ወሬሳ ራእይ እንሸጋግራለን። ወሬሳ በአቀኛ ልጆቿ ጭቆናን፣ የበታችነትን መናቅን አስወግዳ ከዚህ ደርሳለች። እነ ጓድ ላፈው ደማቸውን አፍስሰው አጥንታቸውን ከስክሰው ለዚህ ራእይ አብቅተዋታል። እዚህ ጋር የምትመለከቱት የአምስት ዓመቱን የወሬሳ የልማት ራእይ ነው። በአዲሱ የልማት ስትራቴጂ መሠረት ባህላችንንና ታሪካችንን ያገናዘበ ወሬሳ በቀል ማሰልጠኛ ማዕከል ሰርቆ ማሳያና ማሰራረቂያ ማሳያ ዩኒቨርሲቲ እንገነባለን። እነዚህ ሦስቱ ፕላኖች የሕንፃ ግንባታዎችን የሚያሳዩ ናቸው። ተቃውሞ! ሁሉም መለስ መለስ እያለ የተቃውሞ ባየውን ተመለከተ። እማማ ጉዶ ነበሩ። ተቃውሞ አለኝ አሉ። ተቃውሞሽም በአጠቃላዩ ህዴድ ማዕከላዊ ኮሚቴ ስብሰባ ላይ እንድታቀርቢ ተነጋግረን የለም? አይሆንም። የሲምፖዚየሙ ተሳታፊ ሁሉ እንዲሰማኝ ይፈልጋሉ። እዚህ የምታዩት የወሬሳ የልማት ራእይ ሁሉንም ወሬሳዊ ያማከል አይደለም። በተለይ የደቡቡን ወሬሳ ህዝብ ከተጠቃሚነት ያገለለ ነው። ስለዚህ እኛ ደቡብ ወሬሳዎች የራሳችንን እድል በራሳችን ወስነን ከሰሜኑ ጨቋኝ አገዛዝ እንገነጠላለን። በቅርቡም የራሳችንን የባህል የታሪክ የልማት ራእይ ሲምፖዚየም እናዘጋጃለን። የደቡብ ወሬሳ ህዝቦች ዲሞክራሲያዊ ድርጅት ሲምፖዚየሙ ላይ በይፋ ይመሰረታል። እናሸንፋለን። ጨረሱ። ነጠላቸውን ከፍ ከፍ እያደረጉ ሄዱ። ወሬሳ የእርስ በርስ ጦርነት እንደሚያሰጋት ሆኖ ተሰማኝ። ለመሆኑ የአክስቴ ቤት ሰሜኑ ነው ደቡቡ? ጥቅሜን የሚያስጠብቀው ወገን የጆቢራ ነው? የማማጉዱ ከዚህ በኋላ ያለው የሲምፖዚየም መንፈስ የቀዘቀዘ ነበር። ኩይሳው ልባሙና የማማጉዱ የልጅ ልጅ ባልቴቷን ተከትለው ሄዱ። እኔም ከራሴ ጋር መደባበቂያን ትቼ የአክስቴን ቤት ለመመልከት አመራው። ከበስተኋላ ጆቢራ ጠራኝ። ዞር አልኩ። ከገንጣይ ወንበዴ ጋር ማበርህ ነው አሉኝ። አረ እኔ ሁሉንም አውቀናል። የሪ በከንቱ አስገንጣዮች ተላላኪ መሆንህን ደርሰንበታል። ለገንጣይና ለአስገንጣይ ሴራ ወሬሳ አትበገርም አይሉኝም? ምንድን ነው? እኔ እኮ አልገባኝም ጎበዝ። ገንጣይ አስገንጣይ ምንድን ነው ጉዳዩ? አረ ምነው እግሬን በሰበረው? አረ ምነው ባልመጣው? እኔ የማይሆንልኝ ነገር ውስጥ ነው የገባሁት። ረረረረረረረ ምን ጉድ ነው? ገንጣይ አስገንጣይ።